የኅዳር ግዳር ዜና። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስለ ጌታችን ክርስቶስ ሰማዕት የሆነች የብሩክት የክብርት ቅድስት አርሴማና በላያቸው ያለውን የጌታችን የኢየሱስ ክርስቶስን የኃይል ብርታት እያዩ በሚያረጅ ስጋቸው ነዋሪ በሆነ ነፍሳቸው የትዕግስት ብርታት ያሳዩ ዘንድ የወንጀለኞችን ስህተቶችንና መከራቸውን እየናቁ የዚህን ዓለም መከራዎችን እያቃለሉ እግዚአብሔር ለወዳጆቹ ያዘጋጀውን የማያረጀውንና የማይጠፋውን መልካሙን የዘላለም የኑሮ በዛት ጣዕም ያገኙ ዘንድ በብዙ ገድልና ትዕግስት በጌታችን በኢየሱስ ክርስቶስ ስም ከእርሷ ጋር ሰማዕት የሆኑ የ27ቱ ሰማዕታት ገድልና ሰማዕትነት ይህ ነው። ስለዚህ እግዚአብሔር ከእነዚህ 27 ሰማዕታት በረከት ይስጠን። ከብጽዕት ብሩክት ቅድስት አርሴማም የረድኤት ኃይል ያድለን። የቅድስት አርሴማ ጸሎትና በረከት ከሁላችን ጋር ለዘላለሙ ይኑር አሜን። ከዚህም የብጽዕት ቅድስት አርሴማን የልደቷን መነሻ እንናገራለን። በዚያን ዘመን ክቡራን ከሆኑ ካህናት ሌዋውያንና ከሀያላን ነገስታት ወገን የሆነ ስሙ ቴድሮስ የሚባል አንድ ሰው ነበረ። ከቤተ ክርስቲያን ሹሞች ካህናትና ሃይማኖታቸው የቀና ከሆኑ ከጳጳሳት አለቆች ወገን ስሟ ብሩክት አትናቲያ የምትባል ክብርት የሆነች ሴትን አገባ። እርሱም የእግዚአብሔርን የሚፈሩ ጻድቃን ነበሩ። በጾምና በጸሎት በልመናና በስግደት በትጋት የጸኑ ነበሩ። ሁልጊዜም በትዕግስትና በንጽህና ይጋደሉ ነበር። በጸሎት በቁርባንና በማዕጠንትም ጊዜ ወደ ቤተ ክርስቲያን ይገሰግሱ ነበር። ነገር ግን ልጅን መውለድ ተሳናቸው፣ እስከ እርጅናም ድረስ መካን ሆኑ። ስለዚህም ብሩክት አትኖሲያና ታዝን ታለቅስ ነበር፣ መውለድ ተስኗታልና። በብዙ ሐዘንም ጌታዬ ኢየሱስ ክርስቶስ ሆይ መልካም ፍሬ ወንድ ልጅን ወይም ሴት ልጅን ስጠኝ እንጂ ፍሬ የሌለው ከንቱ እሆን ዘንድ አታድርገኝ፣ አንተ ከወደድክ ሁሉ ይቻልሃልና የሚሳንም የለምና እያለች ዘወትር ወደ እግዚአብሔር ትጸልይ ነበር። ስለዚህም በሰማይና በምድር የሚኖር ፍሬ ስጠኝ፣ በምድርም የሚኖር ፍሬ የፈቀድክልኝ ከሌለ በሰማይ የሚኖር ፍሬ ስጠኝ፣ በሁለት ስራ አትቅጣኝ፣ ጌታዬ አምላኬ መድኃኒቴ ነፍሴን ይቅር በላት በላት አለኝታይም አታሳፍረኝ፣ የሚያስደስትህን አደርግ ዘንድ ለዘላለም የሚኖር ፍሬን ስጠኝ። ጌታዬና አምላኬ ሆይ የተናቀችና የተቸገረች ያዘነችና የተከዘች እኔን ባሪያህን ቸል አትበለኝ። በጥበብ ኃይል ሰማይና ምድርን ባህርና በውስጧም ያለውን ሁሉ የፈጠርህ እግዚአብሔር አምላኬ ሆይ አትጸየፈኝ። በመልካም አገልግሎት በመመስገኛ አዳራሽ የሚያገለግሉ የቅዱሳን አባቶቻችን የሚያቃጥል መስዋዕታቸውን የቁርባናቸውንና የእጣናቸውን መዓዛ የተቀበል ሆይ በማኅፀኗ የተሸከመችን እናቴን እንባ ያን ጊዜ አስብለ እናቴ የበኅር ልጇን እኝና በብዙ ለቅሶና ሐዘን በትጋት በትሕትና ለችግረኞች እና ለጦም አዳሪዎች በመመጸወት እንደዚህ ስትጸልይ እግዚአብሔር የልቧን ብርታት ባየ ጊዜ ስለ እርሷ ይጸልይ ዘንድ ስሙ ሊዲዮስ የሚባለውን የቄሳር ሊቀ ጳጳስ ወንድሟን አዘዘው። እርሱም ስለ እርሷ ጸለየ። በመልካም ጠባይዋ እጅግ ይወዳታልና ስለዚህም እግዚአብሔር የጳጳሳቱን አለቃ ጸሎትና የብሩክት አትኖሲያን ለቅሶን ሰማ።
መልኳ ያማረ የምታስፈራ ያቺን ልጅ ሰጣት። ይህችም ቅድስት አርሴማ ናት። እስከ 3 ዓመትም ድረስ አሳደገቻት። ከዚህ በኋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ለተሰራች ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ከ12 ዓመትም በኋላ አባትና እናቷ ከካህናት ወገን የሆነ መልካም ጎልማሳ ያገቧት ዘንድ ወደዱ። ይህች ቅድስት አርሴማ ግን ይህን አልወደደችም ነበር። ነገር ግን እንደ ሕጋቸው ሰርግ አድርገው በእርሷ ሰርግ ታላቅ ደስታ ተደሰቱ። የብጽዕት ቅድስት አርሴማ የፊቷ ውበት እጹብ ድንቅ ነውና በዚያን ዘመን በዚያ አገር ውስጥ ከፊቷም ሆነ ከኋላዋ በመልክና በውበት የሚመሳሰላት የለም። ይህን ዓለም በመናቅ ክርስቶስን ከተከተሉት ቅዱሳት ደናግል አንስት እመቤትና የእውነት ፀሐይ ከሆነች ከእመቤታችን ከቅድስት ድንግል ማርያም በቀር 15 ዓመት ከሆናት በኋላ ከሃዲው ንጉሥ ዲዮቅልጥያኖስ ሰይጣን አነሳሳው። ከሃዲው ንጉሥ ዲዮቅልጥያኖስ ሚስት ያገባ ዘንድ በመልኳ ውብ የሆነች ሴት ልጅን ፈለገ። መልኳ ውብ የሆነች አንዲት ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄድ በሰሌዳም መልኳንና ቅርጿን ሁሉ ስለው ያገለግሉት ዘንድ ሰዓሊዎችን አዘዘ። እነዚህም ሰዓሊዎች ወደ ሮሜ ሀገር በደረሱ ጊዜ አንድ የደናግል ገዳም አገኙ። በዚያም ያቺ ድንግል ቅድስት አርሴማን አገኟት። ይህች ቅድስት አርሴማም ደምግባቷ ያማረ መልኳ የሚያስደንቅ ነበር። በዚያን በደናግሉ ገዳም ውስጥ በመልክ እንደ እርሷ ያለ ቆንጆ የለም፣ በመልካም የሚመሳሰላት የለም። በዚያም ሰዓሊዎች ስዕሏን ስለው ለንጉሥ ዲዮቅልጥያኖስ ላኩ። ንጉሱም ስዕሏን ባየ ጊዜ ፈጽሞ ተደሰተ። ስለ ሰርጉ እንዲመጡ ሕዝቡን ይጠሯቸው ዘንድ ወደ ነገስታቱና ወደ መኳንንቱ ላከ። ደናግሉም ይህን ነገር ባወቁ ጊዜ አለቀሱ። ተነስተውም እንዲረዳቸውና በድንግልና እንዲጠብቃቸው እግዚአብሔርን እየለመኑ ከዚያ ገዳም መጡ። ወደ ንጉሥ ድርጣድስ የግዛት አገር ወደ አርመንያ ደረሱ። በምድረ በዳ ዋሻዎችም ተቀመጡ። ቁጥራቸውም 75 ወንዶችና ሴቶች ከደናግል ውስጥ 39 ነበሩ። በትልቅ ችግርም ተቀመጡ። ምግባቸውን የሚያገኙ አልነበረም። ከእነርሱም አንዲቷ መብራት ትሰራ ነበር። ከዚህ ሴት ስራም ይመገቡ ነበር። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን በፈለጋት ጊዜ አላገኛትም። ነገር ግን በምድረ አርመንያ እንዳለች ስለ እርሷ ሰማ። ቅድስት አርሴማን ይዞ እንዲልክለት ወደ አርመንያው ንጉሥ ድርጣድስ መልእክትን ላከ። እንዲሁም አለው፣ ጠብቅልኝ ወደ እኔም ላካት። የቅድስት አርሴማንም ስራ ለንጉሥ ድርጣድስ አስረዱት። በዚያን ዘመንም ንጉሥ ድርጣድስ ለጣዖት የሚሰግድ ፀሐይና ጨረቃን የሚያመልክ ነበር። ዳግመኛም የብላተኛ እጅ ስራ የሆኑትን እንጨትንና ድንጋይንም ያመልክ ነበር። በቤቱም አስቀምጦ አማልክት ብሎ ይጠራቸው ነበር። እንደ ፈጣሪው እግዚአብሔርም ያከብራቸው ነበር። ስለዚህም ነገር ከእርሱ ጋር ለጣዖት እንዲሰግዱ በማስገደድ የአገሩን ሰዎች ያውካቸው ነበር። በልቡ ሰይጣን ገብቷልና በውስጡም መንፈስ ቅዱስ ስለሌለ እግዚአብሔርን ትቷልና። ይህ ንጉሥ ድርጣድስም በሶርያ አገር ከደማስቆ ጀምሮ እስከ ቂሳሪያ ወንዝና ያፍራጠስ ድረስ የሾመው ስሙ ኤልሜዎስ የሚባል ገዢ ነበረው። እርሱም እንደ ነጣቂ ተኩላ ነበር። የአለቃውን ትእዛዝ ለመፈጸም ከክርስቲያን ወገኖች ያገኘውን ሁሉ ለጣዖት እንዲሰግዱ ያስገድዳቸው ነበር።
እንዲሁም የክርስቲያን ወገኖችን ለርኩሳን ጣዖታት ያሰግዳቸው ዘንድ ይይዛቸው ጀመር። ብዙዎችንም በማስገደድ ያስደስታቸው ነበር። ስለ ክርስቶስ ፍቅርም ከክርስቲያኖች ለጣዖት ይሰግዱ ዘንድ እንቢ ያሉ ነበሩ። እነዚህንም ይመሰገንባቸው ዘንድ ወደ ንጉሥ ድርጣድስ እስከሚወስዳቸው ድረስ በእስር ቤት ያስሯቸው ዘንድ አዘዙ። ከዚህም በኋላ በእስር ቤት የታሰሩትን አወጣቸው። ሌሎችንም በቂሳሪያ የያዛቸውን እጃቸውን በሰንሰለት አስሮ በአልጋና በበትር ይገርፋቸው ጀመር። ቅድስት አርሴማ ግን በአዳራሿ ሰገነት ትጸልይ ነበረች። መጽሐፍቷንም እንደ ልማዷ ታነብ ነበር። የማታነበውም ቃል ለመበተን ብቻ አይደለም፣ አንብባ በየአገሯ ቋንቋ ለመተርጎም ነበር እንጂ ለመስማት በሚቻል መጠን በአስተዋይ ልቦናም ትገነዘበው ነበር። ሐዋርያው ሕግን ሁሉ የሚሰራ በአንዲቷ ቢስት በኑሮ ውስጥ ወንጀለኛና በደለኛ ይሆናል እንዳለ ይህች ቅድስት አርሴማም የመጻሕፍትን ሕጎች በጥንቃቄ ትጠብቃቸው ነበረ። ያን ጊዜም ብጽዕት አርሴማ እነዚህን ሰማዕት ሲገርፏቸው ባያቸው ጊዜ ስለ እነርሱ ጠየቀች። ስለ ክርስቶስም እንደሚገረፉ ነገሯት። ያን ጊዜም እንባዋን ከዓይኖቿ በፊቷ ላይ አፈሰሰች። ስለ እነዚህ ሰማዕት ስትጸልይ ከዚህ በኋላ በእግዚአብሔር ዘንድ ተገልጦላት የብርሃን አክሊል የያዙ ብሩሃን መላእክትን አየች። ለእነዚህ ሰማዕት ይሰጧቸውና ይሸልማቸው ዘንድ ያን ጊዜም ብጽዕት ቅድስት አርሴማ በታላቅ ቃል እየጮኸች ስለ ቅዱስ ስም ሰማዕት ሆን ዘንድ ጌታዬና አምላኬ ሆይ እርዳኝ እያለች ከቤቱ አዳራሽ ሰገነት ወረደች። ከዚህም በኋላ ልብሷን ለብሳ ወደ እነርሱ ሄደች። ብጽዕት ቅድስት አርሴማ በቀረበች ጊዜ ገዢ ጤልሜዎስ አያት። ባያት ጊዜም ደነገጠ፣ ልቡም ታወከ። ወደ ቤትም ትሄድ ዘንድ አዘዘ። ዳግመኛም የሚገርፏቸውንም ይተዋቸው ዘንድ አዘዘ። እመቤቴ ቅድስት አርሴማ ሆይ ምን ሆንሽ? የመልክሽ ውበት ይህን ያህል ሲሆን ከዚህ ምን አመጣሽ? ብጽዕት ቅድስት አርሴማ ሆይ አንቺ በሁሉ የተሸለምሽ ሲሆን ከቤትሽ ሰገነት ያወጣሽ ስራ ምንድን ነው? ለመከራስ ወደ እኛ ትመጪ ዘንድ ያስጨነቀሽ ምንድን ነው? አንቺ ያዝሻቸውን ስለ እኔ ተዋቸው ብትይ እኔም ከግርፋታቸው ስለ አንቺ ተዋቸዋለሁ፣ የምትወጃቸውንም ሌሎችንም አላት። ያን ጊዜም ብጽዕት ቅድስት አርሴማ ቀኝና ግራዋን ደረቷንና ሰውነቷን ሁሉ በትምህርተ መስቀል ፊቷን አማተበች። ገዢውንም ትሰድበው ጀመረ፣ እንዲህ እያለች አንተ ዝንጉና ወንጀለኛ፣ እነዚህን የጨከኑ የክርስቶስን ሰማዕትነትን ስለ እኔ ለምን ትተዋቸዋለህ? እነሱ ለክርስቶስ ስም ሰማዕት ይሆኑ ዘንድ የተዘጋጁ ናቸው። ብሩህ የሆነ የመንግስተ ሰማያት አክሊልንም ተዘጋጅቶላቸዋልና እኔም በጌታዬና በአምላኬ እስከምመሰገን ድረስ የእነዚህን የቅዱሳን ሰማዕት መከራቸውን እሸከም ዘንድ እወዳለሁ። በእግዚአብሔር አምላኬ ዘንድ የእነርሱ የክብር አክሊል አገኝ ዘንድ ነገር ግን በስጋዬ የእነርሱን መከራ እቀበል ዘንድ የእነዚህን ቅዱሳን የበረከት ነጠብጣብና የአምላኬ የምሕረቱ ጸጋ ይድረሰኝ፣ ሞቴም ሕይወቴም ከእነርሱ ጋር ትሁን አለች። እኛንም እንደ እነርሱ ጌታችን አምላካችን በሰማይ ላለው የመንግስት ክብር የተዘጋጀን ያድርገን። በብጽዕት ቅድስት አርሴማም የረድኤት ኃይል ከጋነም እሳት አድነን ለዘላለሙ አሜን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህደግ ለተአበሰ ለነ ይትአባነ እግዚኦ ውስተ መንሱት አላ አድኅነነ ወልባልሐነ እምኵሉ እኩይ እስመ እግዚአብሔር ከየትኝ መንግስት ኃይል ወስብሐት ለዓለመ ዓለም አሜን። ሰላመ ቅዱስ ገብርኤል መልአክ ወእግዝእትነ ማርያም ሰላም ለኪ ድንግል በሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ብሩክት አንቲም አንስት ወብሩክት ፍሬ ከርሲኪ ተፈሲ ፍሲት ኦ መሊት ተዘጋ እግዚአብሔር ምስሌኪ ተአሊ ወጸልይ ለነ ምሕረት ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማጸነ ብኪ ሰላም ለኪ እንዘንሰግ እንብለኪ ማርያም እምነ ናስተበቅዋኪ አርዌነ አዊ ተማጸነ ብኪ በእንታና እምኪ ወያቄ ማቡኪ ማህበረነ ዮም ድንግል ባሪኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ አቢዮ ነፍሴ ለእግዚአብሔር ወተሳሰይ መንፈሴ በአምላኬ ወመዳኒ እስመሪ የማማ ለአመቱ ናሁም ዚየስ ያስተበጽኡኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ወአብያተ ወቅዱስ ስሙ ወሳ